سلام دينا استلني أمارة ميديا كوربريشن يا أونلاين تكتاتي وتشاتشن يا ألاتون يا أونلاين زينا وتشيزان كربانال سامرات ملقي تاني يا أميكون يا يوتيوب شانال سبسكرايب مادرك بيت سبيونو تقلي مستر أبي حمد بأدي سبب يتجمرو ملكام يا لما سراوتشن ديس فافونا شجروتشن ديس تكاكلو أقداج أساتو تقلي مستر دكتور أبي حمد يا أدي سبب كتما استرادر مريو تشناكين تاو يا كتمان يا هولت شاسرارات بجت عمت نا يا هولت شاسرار مستر وبام تافت أز أم جم جمال بكتما يتجمرو ملكام يا لما سراوتشن ديس فافو شجروتشن ديس تكاكلو أقداج أساتو مرجاو يا تقلي مستر صفات بيتنا የሀገር መልከት የሆኑት አርበኞች ማህበር መደገፍ ይገባል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አመታዊ ግምገማ በባህር ዳር ያካሄደ ነው። በመክፈቻው ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጀግኖች አርበኞች የውጭ ወራሪዎችን በራሳቸው ትጥቅና ስንቅ ታግለው ማሸነፋቸውን ተናገሩ። ዛሬም ቢሆን አርበኞች የአሁኑን ትውልድ እያስተማሩ ይገኛሉ ብለዋል። የሀገር መልከት የሆኑት አርበኞች ማህበር መደገፍ እንደሚገባ ከነዛቦት ርዕሰ መስተዳደር ዶክተር ይልቃል ከፋለ መንግስት ብቻ ሳይሆን ግለሰቦችም ባለሀብቶችም ተገቢውን ድጋፍ ሊያደርጉላቸው እንደሚገባ ጠይቀዋል። የጥንታዊት ኢትዮጵያን ጀግኖች አርበኞች ማህበር ለመደገፍ መንግስት የበኩሉን ጥረት እንደሚያደርግ ርዕሰ መስተዳደሩ አረጋግጠዋል። የክልሉ መንግስት ለጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር የሚሆን አደባባይ በባህር ዳር እንደሚሰይም ቃል ገብተዋል። ሀገሪቱና ዘመኑ የወጣቶች ነው። በመሆኑም እኛ አርበኞች ታሪክን ማስተማር ወደ መጥፎ መንገድ የሚሄዱትን ማስተካከል ይጠበቅብናል ሲሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናገሩ። የጥንታዊት ኢትዮጵያን ጀግኖች አርበኞች ማህበር አመታዊ ግምገማ በባህር ዳር እያካሄደ ነው። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን የጥንታዊት ኢትዮጵያ አባቶች በተለያዩ ስርዓት ሀገርን ለመውረር የመጣን ጠላት ለመመከት አጥንታቸውን ከስክሰው ደማቸውን አፍስሰው የዛሬቱን ኢትዮጵያ ሊያስረክቡን ችለዋል ነው ያሉት። ሀገሪቱና ዘመኑ የወጣቱ ነው። በመሆኑም እኛ አርበኞች ታሪክን በመንገርና በማስተማር ወደ መጥፎ መንገድ የሚሄዱትን ማስተካከል ይጠበቅብናል ነው ያሉት ፕሬዚዳንቱ። የጥንት አርበኞች ቋንቋ፣ ዘርና ሃይማኖት ሳይለዩ የሀገር ክብርና ሉዓላዊነት ለማስጠበቅ ተጋድለዋል ሲያደርጉ እንደነበር አስታውሰዋል። በግምገማው ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዴታ አየለች ሸቴ ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር በስትራቴጂክ እቅድ በመመራት በዞንና በወረዳ ለሚገኙ አባላቱ ተደራሽ ለመሆን እያደረገ የሚገኘው ጥረት የሚደነቅ ነው ብለዋል። የማህበሩ አባላት ፍላጎት ለማሟላት በተለይ ባለድርሻ አካላት ተገቢውን ድጋፍ ሊያደርጉ እንደሚገባ ሚኒስትር ዴታዋ ጠይቀዋል። የመከላከያ ሰራዊት አባላት በግዳጅ ቀጠናቸው ለሚገኙ የህብረተሰብ ክፍሎች የደረሱ ሰብሎችን ሰበሰቡ። የ22ኛ ክፍለ ጦር የሰራዊት አባላት በግዳጅ ቀጠናቸው ለሚገኙ የህብረተሰብ ክፍሎች የደረሱ ሰብሎችን ሰብስበዋል። የክፍለ ጦሩ ስነ ልቦና ግንባታ ቡድን መሪ ሻምበል አዲሱ አለማየሁ ከራስ በፊት ለህዝብና ለሀገር የሚለውን የተቋሙን እሴት በመላበስ ለህብረተሰቡ የገንዘብና የጉልበት ድጋፍ እየተደረገ እንደሚገኝም ተናግረዋል። ሰራዊቱ እየፈጸመ ካለው ወቅታዊ ተልዕኮ ጎን ለጎንም በግዳጅ ቀጠና ለሚገኙ አቅመ ደካሞች ሰብል በመሰብሰብ ድጋፍ መሳተፍ የሰራዊቱ ህዝባዊነት ማሳያ ነው ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ድጋፉ የተደረገላቸው የህብረተሰብ ክፍሎች ሰራዊቱ ከዚህ በፊትም በችግራቸው ደራሽና ደጋፊ መሆኑን ገልጸው ለተደረገላቸው ድጋፍ ምስጋና አቅርበዋል። በሰሜን ወሎ ዞን ከ22000 በላይ ሰዎች በወባ በሽታ መጠቃታቸው ተነገረ። በሰሜን ወሎ ዞን 8 ወረዳዎች ከ22800 በላይ ሰዎች በወባ በሽታ መያዛቸው የዞኑ መምሪያ አስታውቋል። የመምሪያው ምክትል አራፊ ብርሃኑ ኃይሉ ርጭት ለመካሄድ የጸረ ወባ ኬሚካል አቅርቦት እጥረትና በጦርነቱ ምክንያት የአካባቢ ጥበቃ ስራ መስራት አለመቻሉ ለበሽታው ስርጭት መስፋፋት ምክንያት መሆኑን አስረድተዋል። የሀብሮ ወረዳ ጤና ጥበቃ ጽህፈት ቤት ኃላፊ ዮሐንስ ሽመልስ በሽታው በህፃናት በነፍሰ ጦሮችም ጭምር እየተከሰተ በመሆኑ ከፍተኛ የመከላከል ስራ መስራት እንዳለበት ነው ያመላከቱት። አካባቢን በመቆጣጠር እና ግንዛቤ በመፍጠር የድርሻቸውን እንወጣለን ያሉት አቶ ዮሐንስ የሚመለከታቸው አካላት የአልጋ ጎበርና መድኃኒት ድጋፍ እንዲያደርጉ ጠይቀዋል። የተከበራችሁ የአሚኮ የኦንላይን ተከታታዮቻችን የዕለቱ የኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ሳምራይት ሙልጌታ ነኝ። ጤና ይስጥልኝ።